የአምራች ኢንዱስትሪውን ምርትና ምርታማነትን በማሳደግ ዘርፉ አሁን ካለበት ዝቅተኛ የማምረት አቅም ፈጥኖ እንዲወጣ በአስር ዓመቱ የልማት እቅድ ከዘርፉ የተሻለ ውጤት ለማግኘትም እቅድ ተይዟል። በአስር ዓመቱ መጨረሻ ላይ 5 ሚሊዮን ለሆኑ ዜጎች በማኑፋክቸሪንግ ኢንዱስትሪ ዘርፍ የስራ እድል መፍጠር አለብን ተብሎ በእቅድ ተቀምጧል። ኤክስፖርት በኩል አሁን በአማካኝ እያገኘን ያለነውን 400 ሚሊዮን ዶላር ከማኑፋክቸሪንግ ኢንዱስትሪ ዘርፉ ወደ 9 ቢሊዮን ዶላር ማሳደግ አለብን የሚል እቅድ ተቀምጧል። የአምራች ኢንዱስትሪዎቹን ምርታማነት አሁን ካላቸው 50% ወደ 85% ማሳደግ አለብን ብለን እቅድ ይዘናል። በገበያ ውስጥ የሀገር ውስጥ ማኑፋክቸሪንግ ኢንዱስትሪዎች ያላቸው ድርሻ 30% ነው። ይህንን ወደ 60% ማሳደግ አለብን ብለን አቅደናል። ይሄ ሊሆን የሚችለው የአምራች ኢንዱስትሪዎች ምርትና ምርታማነት ካደገ አዳዲስ ኢንቨስትመንትን መሳብ ከቻለ ነው። የኢንዱስትሪ ሚኒስትሩ መላኩ አለበል እንዳስታወቁት የአገሪቱ አምራች ኢንዱስትሪዎች የማምረት አቅማቸው 50% በታች ላይ ናቸው። አማካኙ 50% ከማምረት አቅማቸው 50%ን ብቻ እየተጠቀሙ እንደሆነ ነው የሚያሳየው። ነገር ግን ይሄ አማካኙ ሲሰራ ነው እንጂ እስከ 10% ድረስ የወረደ የማምረት አቅማቸውን እየተጠቀሙ ያሉ ከግብአት ጋር የሚያያዝ ችግር ያለባቸው አሉ። ከፋይናንስ ጋር የተያያዘ ችግር ያለባቸው አሉ። ጥራት ያለው መሰረተ ልማት ከማግኘት ጋር የተያያዘ ችግር ያለባቸው አሉ። ከሰው ኃይል ከስኪል እና ማኔጅመንት ጋር የተያያዘ ችግር ያለባቸው እስካሁን በተደረገው ልየታም ወደ 446 የሚሆኑ ኢንዱስትሪዎች ስራ ማቆማቸውንም አቶ መላኩ አስታውቋል። ከነዚህ ውስጥ 118 የሚደርሱትን ወደ ማምረት እንዲገቡ ለማድረግ ተችሏል። ከዛ ይቀሩትን ወደ ማምረት እንዲመለሱ የማድረግ እንደየችግራቸው ደረጃ ወደ ማምረት እንዲመለሱ የማድረግ ስራ ይከናወናል ማለት ነው። በአምራች ኢንዱስትሪው ዘርፍ የሚስተዋሉ ችግሮችን በመፍታት ዘላቂ ልማትና ተወዳዳሪነትን በመፍጠር ዘርፉ ለኢኮኖሚ መዋቅራዊ ሽግግሩ የበኩሉን አስተዋጽኦ እንዲያደርግ የሚያስችል ኢትዮጵያ ታምርት የሚል ንቅናቄ ከሚያዝያ 29 ቀን 2014 ዓ.ም ጀምሮ በአገር አቀፍ ደረጃ ይካሄዳል። የባለድርሻ አካላትንና የመንግስትን ሚና በተሳካ ሁኔታ ለማረጋገጥ በሚያስችል መንገድ እስካሁን ድረስ በክልሎች ተዘጋጅቶ አሁን ደግሞ ሀገር አቀፍ ደረጃ ይካሄዳል ማለት ነው። ይሄ የስራ ማስጀመሪያ ነው እንጂ ይሄ የስራ ማጠናቀቂያ አይደለም። የበለጠ ኃላፊነት ወስደን የበለጠ የቤት ስራ ወስደን ማኑፋክቸሪንግ ኢንዱስትሪዎች ያሉባቸውን ችግሮች ለመፍታት ርብርብ የምናደርግበት ነው። የግብዓት አቅርቦት ችግሮቹን፣ የፋይናንስ አቅርቦት ችግሮቹን መፍታት፣ የመሰረተ ልማት አቅርቦት ችግሮቹን መፍታት፣ የሰው ኃይል የሰለጠነ የሰው ኃይል አቅርቦት ችግሮቹን መፍታት፣ አዳዲስ ኢንቨስትመንቶችን በማምጣት በመሳብ ለነሱ የሚያስፈልገውን መሰረተ ልማት ማቅረብና ወደ ስራ እንዲገቡ የማድረግ ተግባራት ቀጣይነት ባለው መንገድ መሰራት ያለባቸው ናቸው። በመርሃ ግብሩም ከ600 በላይ የሚሆኑ ባለድርሻ አካላት ይሳተፉበታል ተብሎ ይጠበቃል። ጠንካራና ተወዳዳሪ የሆነ ኢኮኖሚ ያላት ነገር መገንባት የሚቻለው ምርታማነትን በማሳደግ ነው ሲሉም የኢንዱስትሪ ሚኒስትሩ መላኩ አለበል አስገንዝቧል። ኑሮ ውድነት ችግርን ለመፍታት እንደ ሀገር የስራ እድል እጦት ችግሮችን ለመፍታት እንደ ሀገር የዜጎችን ገቢ ለማሻሻል እና ጠንካራና ተወዳዳሪ ኢኮኖሚ ያለው ሀገር ለመገንባት ምርታማነትን ማሻሻል እጅግ በጣም አስፈላጊ። የውስጥ አቅማችን አጠናክረን ምርትና ምርታማነታችን አሳድገን በተቻለ መጠን የውስጥ ፍላጎታችን በራሳችን ለመሸፈን የሚያስችል ስራ ካልሰራን በስተቀር ከውጭ በሚመጣ ነገር መመስረት አስቸጋሪ ነው የሚሆነውና ኢተገማች የሆኑ አለማዊ ሁኔታዎች አሉና ይሄን ግምት ውስጥ ያስገባ ስራ መስራት ያስፈልጋል። አምርቶ የሚሸጠው ሀብት የሌለው ሀገር ከሌሎች ሀገሮች ጋር ሊወዳደር አይችልም። ቴክኖሎጂ ሊገዛ አይችልም። እውቀት ሊገዛ አይችልም። ጥሬ ዕቃ ሊገዛ አይችልም። ያለቀለት ምርት ሊገዛ አይችልም። ምንም ሊገዛ አይችልም። ስለዚህ ጥርስን ነክሶ ማምረትና ያን የተመረተ ምርት ለገበያ አቅርቦ ተጨማሪ የውጭ ምንዛሬ ሊገኝ የሚችልበትን እድል ማመቻቸት ነውና